كفرات بلايت اللي كموت يلا فرات المجمّر يا قدلوت دقمو مكوهن فرموتو من يتابي تاكين رسي يمتان زرينيا منغا هتكن سيدا فرات ميت ما تفلق كونا زرينيا منغا ناتكن كفيت سيدا فرات ميت ما تفلق كونا زرينيا منغا سيت ليشن كبو سيدا فرات ميت ما تفلق كونا من يتابي تدبك أن تاملتو ما أبل أدلم يمتا አዳሩን ከግባር ሰበር መረጃዎች እየተደመጡ ይገኛሉ። ጀግናው ህዝባይል ፋናም ኮሮኔሉን አውላልቆና ሰባብሮ ሆስፒታል ከተታል ነው ተባለው። የኮሮኔሉን እግር ቆርጦ ሆስፒታል ያስገባው ጀግናው ህዝባይል ፋናም ይሄንን ኮሮኔል እግሩን ቆርጦ አፈር ያበላበት ቦታ ላይ ከባድረን ተጎናጽፋል ከባባር መሰሮችን ማርኳል ነው ተባለው። ከግባር አሁን የደረሱን 3 ጥብቅ መረጃዎች አሉ። ከብራን አድማጮች እናስደምጡት ይሆናል። ባለላኛው በኩል 4 ኪሎ ላይ ነውጡ እንደቀጠለ ነው። ባለስልጣናቱና ሚኒሻ ቹና የራት ኪሎ መንግስት እግረኛ ወታደሮችም በከፉኛ ጥይት እየተማዘዙ ይገኛሉ። የአማራ ሚኒሻና የራት ኪሎ መንግስት እግረኛ ወታደሮች ሚኒሻዎቹ ሳትቀሩ ፋኖ ናቸው በሚል ራሳቸው ቦር ላይ መታኮሱን ጀምረውታል። ሚኒሻዎቹና መከላከያው መካከለም ከባድ ውጊያ ተፈጥሯል ነው የተባለው። ሚኒሻዎቹም በከፉኛ ፋኖን እየተቀላቀሉ ይገኛሉ። ዛሬ ከግንባር የተደመጠው ሰበር ይድል መረጃ ከወትሮው ይለያል የተባለው የተደመጠውን ሰበር መረጃ እናስደምጣቸዋለን። ክብራን አድማጮች በሌላኛው በኩል በራት ኪሎ ቤተ መንግስት ነውጡ እንደቀጠለ ነው። አቻው ከአሜሪካና ከመራባውያኑ ተበራክቷል። አሜሪካ ከየት ማገር መሳር እንዳትገዛ ኢትዮጵያ ላይ ማቀብ ልጥል ነው። ማቀቡንም ይህን 3 ቀናት ትጥላለች ተብሎ እየተጠበቀ ይገኛል። አሜሪካ ምን ከባድ ሚስጥር ቢደርሳት ነው የራት ኪሎ ቤተ መንግስት ላይ ይህን ከባድ ማቀብ ለጣል ያለችው? የደረሰን ሰበር ሚስጥር የመረጃ አለ። በሌላኛው በኩል ከአማራ ክልል ወደ ኦሮሚያ ክልል የሚያስገቡ መንገዶች ሙሉ በሙሉ ስለመዘጋታቸውም ተሰምቷል። ንጹሃን ዜጎች በየመንገዱ ላይ እየተሰቃዩ ስለመሆኑም ተደምጧል የተባለው ከቦታ የደረሰን መረጃ አለ። በሌላኛው በኩልም በመዲናችን አዲስ አበባ ወጣቶች ከየቦታው እየታፈኑ እየታሰሩ ይገኛሉ ተብሏል። የታፈኑት ወጣቶች የታሰሩበት ቦታ ስላለመተቆም ነው የተሰማ። ራስ ኪሎ ቤተ መንግስት በወር ድንበር እርምጃዎች ውስጥ ይገኛል ሲሉ ወራኖቹ በሚዲያዎች ላይ እየገለጹ ይገኛሉ። ሬ በጣም ብዙ ሰበር መረጃዎች እጃችን ገብቷል። ክብራን አድማጮች እስከ ቪዲዮ ፍጻሜ ድረስ አብራችሁን ስትሆኑ የምታገኙት ይሆናል። ሁላችሁም አድማጮቻችን የነ ቪዲዮ ላይክ በማድረግ ከነጻኑና ከጭቁኑ ከማራስ በጎን ቁሙ። ያንን ቻናልም ሰብስክራይብ አድርጋችሁ የደወል ምልክቱን በመጫን በየለቱ አሁን የሰበር መረጃዎችን በፍጥነት ያገኙ እንላለን። በኮሜንት ላይም ድለፋኖ ፍትህ ለጭቁኑ የአማራ ህዝብ ፋኖ ያሸንፋል እያላችሁ መልካም ምኞታችሁን አሊያም ሀሳብ አስተያየታችሁን አሁን ሆኖ በኮሜንት ላይ አስፍሩልን። እስከ ቪዲዮ ፍጻሜ ድረስ ማብራችሁን ሆኖ በቀጥታ ወደ መረጃው። አዳግም እርምጃ እየወሰደ የሚገኘው ጀግናው ህዝብ ኃይል ፋኖ ዛሬም ድልን መጎናጸፉን እየቀጠለበት ይገኛል። የራት ኪሎ ቤተ መንግስት ጠቅላይ ሚኒስትርም ባልጠበቁትና ባላሰቡት ሁኔታ እጅ እየሰጡ ይገኛሉ። እየተሽከረመም ከምቢሆን ዋጥ አድርገው በሰፈርከው ቁና እየሰፈርን ልህ ነው ያለው ህዝብ ኃይል ፋኖ ዛሬም በግንባር ድልን መጎናጸፉን ቀጥሎታል ነው የተባለው። ዛሬ ከግንባር በደረሰን መረጃ ኮሮኔሉ እግሩ ስለመቆረጡ መረጃዎች ደርሰውናል። ዛሬ ጀግናው ፋኖ ኮሮኔሉ እግሩ በተቆረጠበት ቦታ ላይ አዳሩን ባስደመጠው መረጃ ከባድ ድልን ከመጎናጸፍን ባሻገር ትልልቅ መሳሪያዎች እንደተቆጣጠረና ከባባድ ድጅቃዎችን በእጁ ስለማስገባቱ መረጃዎቻችን እያመላከቱን ይገኛሉ። ኮሮኔሉ አፈር ከድቤ በልቷል፣ ፋኖም በቦታው ድልን ተጎናጽፏል ነው የተባለው። በዚሁ ምክንያት የአራት ኪሎ ቤተ መንግስት ዛሬ መርዶ ቤቱ ስለመግባቱ ተሰምቷል። ጠቅላይ ሚኒስትሩ ከየቦታው መርዶ እየተበራከቱባቸው ይገኛሉ። ለኢሬቻ በሚልም በመዲናችን አዲስ አበባ ላይ ያሰማሯቸው ወጣቶች ሞባይል ወደ መዝረፍና ወጣቶችን ነዋሪዎችን በሌሊት እያስፈራሩ ወደ መስረቁ ገብተዋል። ጠቅላይ ሚኒስትሩ ራሳቸው ባሰማሯቸው ወጣቶችና ወታደሮችም አፍረዋል፣ አንገት ደፍተዋል የተባለው። ጠቅላይ ሚኒስትሩ የሚይዙት የሚጨብጡት አጥተዋል፣ የሚሾሙት የሚሸሩት ጠፍቷቸዋል የሚሉ መረጃዎች ከወደ 4 ኪሎ ቤት እየተሰሙ ይገኛሉ። በመዲናችን አዲስ አበባ በአሁኑ ሰዓት ብዙ ወታደሮች በክፉኛ ጥበቃ እያደረጉ ይገኛሉ። የኬንያው ፕሬዝዳንት ኢሬቻ ላይ ይገኛሉ በሚልም በመዲናችን አዲስ አበባ ላይ ጥበቃው በክፉኛ ቀጥሏል። የራት ኪሎ ቤተ መንግስት ጠቅላይ ሚኒስትሩ ሰው ምን ይለኛል ብለው እንጂም እንደያዙትና እንዳለባቸው ከባድ ፍራቻ ምሽግ ሳይቀር ቆፍረው ኖን ቢጠብቁ ምንኛ በተደሰቱ ነው የሚሉ መረጃዎች ናቸው ከወደ መዲናችን አዲስ አበባ እየተደመጡ ቢገኙት። መዲናዋ በአሁኑ ሰዓት በክፉኛ እየተሽቆጠቆጠች ትገኛለች። ባንዲራዎች በየቦታው ተለጣጥፏል። አረንጓዴ፣ ቢጫ፣ ቀይ እንደ ገዳይ ባንዲራም እየታየም በመዲናችን አዲስ አበባ ላይ ወረቀቶች እየተገነጠሉ ባንዲራዎችም እየተቃጠሉ ይገኛሉ። የተለያዩ አደባባዮች በአሁኑ ሰዓት በኦሮሚያ ባንዲራ ተሽቆጥቁጧል። የራስ ኪሎ ቤተ መንግስትም ከባድ ፕሮፓጋንዳ በኢሬቻ በዓል ላይ ለመዝራት እየተዘጋጀ ስለመሆኑ ተደምጧል። በጣም ብዙ ባነሮች ተዘጋጅተዋል። ፋኖ ሌባ ነው፣ ፋኖ ገዳይ ነው የሚሉት ወጣቶችም በአሁኑ ሰዓት በአበል ለኢሬቻ ለመገኘት ተዘጋጅተዋል። ልብስ ተሰጥቷቸው፣ ባነር ተሰጥቷቸው፣ ገንዘብ ተሰጥቷቸው፣ ማይክሮፎንና ስፒከር ደርሷቸው ፋኖ ሌባ ነው እያሉ ህዝብን እንዲያነሳሱና ጥላቻን
እንዲ ዘሩም በኤርኤች ላይ ከባድ ሲራና ሸፍት እየታሰበ ስለመሆኑም ተደምጧል። በነገውረት በሚደረገው የመዲናችን አዲስ አበባ ኤርኤች ላይ በአሁኑ ሰዓት ብዙ ዝግጅቶች እየተደረጉ ሲሆን ጠቅላይ ሚኒስትሩ በኤርኤች ላይ ተገኝተው መልእክትን ያስተላልፋሉ ተብሎም እየተጠበቀ ይገኛል። ንጹሃኖችን እየገደሉም ይገኙት ያሳረዱ እያስደፈሩም ይገኙት ጠቅላይ ሚኒስትሩ ዛሬም በንጹሃኖችን ሞተቶም ደገሶች ላይ መገኘት ከህዋት ወታደሮች ጋር ጫጉላ ሸረሸር ማውጣት እንደ አዲስና እንደ ብርቅዬ ነገር እየተመለከቱት ይገኛሉ። የህዝብ መጨፍጨፍና መገደል የተመለከቱት እና አሜሪካና የዲሞክራሲ ሀገሮችም በአሁኑ ሰዓት የአራት ኪሎ ቤተ መንግስት ላይ ተነስተዋል። ከየትኛውም ሀገር መሳሪያ እንዳይገዛም ጠቅላይ ሚኒስትሩን አሜሪካ ልታግድ ስለመሆኑም መረጃዎቻችን እያመላከቱን ይገኛሉ። የስለላው ቡድን ሲአይኤም ለነጩ ቤተ መንግስት ከአራት ኪሎ ደርሶኛል ያለው ሚስጥር ካስገባ በኋላ የነጩ ቤተ መንግስት በአሁኑ ሰዓት ለጠቅላይ ሚኒስትሩ ደብዳቤ እየጻፈ ስለመሆኑ ተሰምቷል። ይህ ደብዳቤ ምንድን ነው የሚለው ሚስጥራዊ መረጃ ምጃችን ገብቷል። በቪዲዮ መጨረሻ የምናስደምጦት ይሆናል። እስከ ቪዲዮ ፍጻሜ አብራችሁን ሆኖ ክቡራን አድማጮች፣ በሌላኛው በኩል የህወሓት ከፍተኛ አመራሮች በጦርነቱ ጊዜ ወደ እስር ቤት የገቡ በአሁኑ ሰዓት ከእስር ቤት ሊፈቱ ስለመሆኑ መረጃዎች እየወጡ ይገኛሉ። በማይዘነጋ መልኩ የአራት ኪሎ ቤተ መንግስት ብልጽግና ከፍተኛ አመራሮችና የህወሓት አመራሮች በአንድ ስፍራ ላይ ባደረጉት ከባድ ስብሰባቸው አንዴ ሲሎ ሲወያዩ እንደነበር የማይረሳ ነው። ወልቃይትና ጠገዴን ትሰጡናላችሁ፣ ወታደሮቻችንን፣ የፖለቲካ እስረኞቻችንን ትፈቱልናላችሁ፣ በዚህ ከተስማማን ከጎናቸውንን እንተባበራችኋለን ብለው እነጌታቸው ነግዳ ሲናገሩ እንደነበር የማይረሳ ነው። በዚሁ ምክንያትም በአሁኑ ሰዓት የአራት ኪሎ መንግስት ነገሩን ከህወሓት ጋር አገናኝተውት የጠላቴ ጠላት ነህ እያሉ በጫጉላ ሸርሸር ጋር ከህወሓት አመራሮች ጋር ጫጉላ ሸርሸር እየወጡ ይገኛሉ። ጫጉላው እንደቀጠለ ነው። በአሁኑ ሰዓት ግን እነ ብርሃኑ ጁላ እነ ህወሓቶች ወደ ግንባር መታቸው ፋኖን ዱካመድ አድርጎልን ተባበሩን ከጎናችሁን ሁሉ ሲሉም ህወሓት ከፍተኛ አመራሮች ድምጻቸውን እያሰሙ ይገኛሉ። ህወሓት በማይዘነጋ መልኩ ከሳምንታት በፊት ባወጣው መግለጫ በአሁኑ ሰዓት በጦርነት ውስጥ ገብቶም ወልቃይት ጠገዴ የሚባለውን ጉዳይ እንደማይጠይቅና ይህ ጦርነት ከሰከነና ከሰፈነ በኋላ በስተመጨረሻ ላይ ወልቃይትና ጠገዴ እንደሚጠይቅ በተናገረው መግለጫው ተናግሮ ነበር። ከዚህ ሁሉ ሚስጥር በስተጀርባ ግን ያለው ምንም ያክል ፋኖን ለማዘናጋት ይህንን ቢሎም ህወሓቶች በአሁኑ ሰዓት በክፉኛ እየተደራጁ እንደሆነና ወልቃይትና ጠገዴ ለአንድና ለመጨረሻ ጊዜ ለመውሰድ እየተዘጋጁ ስለመሆኑም በህልም ቅዠት ውስጥ ስለመሆናቸው መረጃዎች እየወጡ ይገኛሉ። ጀግናው ፋኖ ግን መሬቱን አያስደፍርም፣ እናቱን የማያስንቅም፣ አባቱን የማያስገድልም። ፋኖ በግንባር ነፍሱን እየሰጠ ይገኛል። ለማሸነፍም እየታገለ ይገኛል። ይታገላልም፣ ያሸንፋልም ነው የተባለው። ክቡራን አድማጮች፣ በሌላኛው በኩል በባህር ዳር አቅራቢያ ኮሎኔሉ ዱካመድ እንደሆነ የማይረሳ ነው። ይኸው ኮሎኔል እግሩ ተቆርጦ በፋኖ ስብርብሩ ጠፍቶ ወደ ሆስፒታል የገባ ሲሆን በሞትና በህይወት ውስጥ እንደሚገኝ በጣም ብዙ ደሞች እንደፈሰሱትን መረጃዎቻችን እያመላከቱን ይገኛሉ። ከኮሎኔሉ ጋር የሚገኙ የአራት ኪሎ መንግስት እግረኛ ወታደሮችም የያዙትን ከባባድ መሳሪያ እዚያውኑ ለፋኖ አስረክበው አንዳንዶቹ እጃቸውን ሲሰጡ ገፍተው የመጡትንና ፋኖን እያታገሉትንም ህዝብ ኃይል ፋኖ ላይ አንደኛ ላይ ይዳከም ለሌሎች ትምህርት የሆኑ ዘንድ እዚያውኑ ድጋመድ አድርጋቸዋል፣ አፈራ በልቷቸዋልም የተባለው ከባባድ መሳሪያዎችን እንዲሁም ከሶስት በላይ ድሽቃዎችን ጀግናው ፋኖ በቦታው ተቆጣጥሯል፣ ከባድ ድልን በቦታው ተገናጽፏል የተባለው ህዝብ ኃይል ፋኖ በግንባር ታሪክን እየሰራ ይገኛል። ኮሎኔል መማረክ ጀነራል አፈር ማብላት የፋኖ የዕለት ተዕለት ስራ ሆኖ ይገኛል። ፋኖ ለንጹሃን ዜጎቹን ነጻ ለማውጣት ምድሩን ለማዳን እናቱን ከሞት ለማትረፍ ሲል የተቻለውን እያደረገ ነፍሱን እየሰጠ ነው። የአራት ኪሎ ቤተ መንግስት እግረኛ ወታደሮች ግን የሚዋጉለትን ባለማወቃቸው በአሁኑ ሰዓት እህት እናቶቻችንን በግንባር እየደፈሩ ይገኛሉ። የአባቶቻችንን የንጹሃን ዜጎች እንደሳሳ ጎጆ እያቃጠሉ ነው። በቀን አንዴ የሚጎርሱባት እንደሳሳ ጎጆቸውን ማቃጠሉ ሳይቀር ደግሞ ማሳዎችን እያቃጠሉ የንጹሃኖችን ዜጎች ከብቶችም በጥይት ተኩሰው እየገደሉ ንጹሃን ዜጎችን ለአንድ ሺህ ዓመት እናዳክማለን በሚል በህልም ቅዠት ውስጥ ገብቶም ህዝቡን እያሰቃዩ ይገኛሉ የተባለው ነጩ ቤተ መንግስት በአሁኑ ሰዓት የአራት ኪሎ ቤተ መንግስት ላይ ተነስቷል። የኢትዮጵያ ብሪክስ የተባለውን የራሽያውንና ቻይናውን ይህንን ከባዱን ቡድን ከተቀላቀለች በኋላ ዶላርን ኢትዮጵያ ውስጥ አፈራ ብሏለሁ፣ ዶላር ኢትዮጵያ ውስጥ እንዳይሰራ አደርጋለሁ ብላ ተፈራርማ ከመጣች በኋላ አሜሪካ በክፉኛ አይኗን ወደ አራት ኪሎ ቤተ መንግስት አዙራለች። ጠቅላይ ሚኒስትሩ አይጠቅመኝም፣ ለነገ የማይበጁም እያሉ ስለመሆኑ ከአሜሪካ ከነጩ ቤተ መንግስት የሚወጡት መረጃዎች ያመላክታሉ። በአሁኑ ሰዓት አሜሪካ የአማራ ፋኖ እየተገደለ ይገኛል፣ ንጹሃን ዜጎች እየታረዱ ነው፣ እየተገደሉ ነው፣ ፋኖ ህዝቡን ነጻ ለማውጣት ነው እየታገለ ያለው፣ አላማ የሌለው ትግል እያደረገ የሚገኘው ማን እንደሆነ አውቀናል ስትል አሜሪካ ባወጣችው መግለጫ ገልጻለች። ድሮኖችን፣ ታንኮችን እየተጠቀመ ንጹሃን ዜጎችን ሲገድል የነበረው የትኛው እንደሆነ ለይቻለው ብሎ ለነጩ ቤተ መንግስት ለአሜሪካውና ለጆ ባይደን መልእክቱን ያስተላለፈው የአሜሪካው ቀኝ እጅ ሲአይኤም በአሁኑ ሰዓት የአራት ኪሎን ቤተ መንግስት ከባባድ ሚስጥራዊ መረጃዎች እንዲሁም እብቅ መረጃዎች ለነጩ ቤተ መንግስት አስገብቷል። እነ ጆ ባይደንም በቅርቡም የአራት ኪሎ ቤተ መንግስት ላይ ከባድ ማዕቀብ
يطلالو تبلو يتبقال ابوتاو اندرر سمر جام كونم ماقبو امي هونم كلاي منسترو كيتين يوم هاجر من ماينت مساره انداي غزو ميل اندهوننا من ماينت غنزب دغاف انداي درساچوم كيتين يوم هاجر تكلاي منسترو لا ايتيوبيا ميل دغاف انداي هيد اميل سلامونونم مرجوچاچن مياملاكتو يرات كيرون بيت منغس اجي يا سطمي گنيو جگنو ازبايل فانوم با امريكا تببر كقتلما عند سامنت انكون تكلاي منسترو بيتو ያሳድሩትም እሚሉ መረጃዎችም የቦታው እየተሰሙ ይገኛሉ። ክብሯን አድማጮቻችን ለዕለቱ ይዘንላችሁ መጣነው አሁን የሰበር መረጃዎችን ይመስላሉ። ሁላችሁም የነዚህ ቪዲዮ ላይክ በማድረግ ከንጹሃኑና ከጭቁኑ ካማራዝ ብጎን ቁሙም ያንን ቻናል ሰብስክራይብ አድርጋችሁ ዶል ምልክቱን በመጫን በየዕለቱ በየሰዓቱ አሁን የሰበር መረጃዎችን ያገኙ። በኮሜንት ላይም ድለፋኖም ፈተለጭቁኑ ያማራዝ ፋኖ ያሸጋችሁ ዶል ምልክቱን በመጫን በየዕለቱ በየሰዓቱ አሁን የሰበር መረጃዎችን ያገኙ። በኮሜንት ላይም ድለፋኖም ፈተለጭቁኑ ያማራዝ ፋኖ ያሸነፋል ይላችሁ። መልካም ምኞታችሁን አለም ሐሳብ አስተታችሁን በኮሜንት ላይ አሁኑን አስፍሩልን። ለተከታተላችሁና ማብራራችሁን ስለሆናችሁ ከልብና ምስጋናለን።